የእስላም እህት ወንድሞቼ፣ ውድ እስላም እህት ወንድሞቼ፣ ሁላችሁም በየትኛውም ዓለም ያላችሁ አላህ ስብሃነ ወተዓላ ሸህር ረመዳንን ከተጠቀሙበት ደርሰው ከጾሙት ከተራቡት ሳይሆን ደግሞ አስተካክለውን ከጾሙት እያደርገን ከኛ ጋር አምና የነበሩ እችን ቀን ሲጠባበቋት የነበሩ አሁን ደግሞ የሌሉ ከአፈር በታች የሆኑ መቃብር ውስጥ ያሉ ወይም ደግሞ በእስር ቤት ያሉ በሐኪም ቤት ውስጥም አልጋ ላይ እየተኙ የሞቱትንም አላህ ሱብሃነሁ ወተዓላ ይማራቸው፣ የታመሙትንም አላህ ያድናቸው፣ በእስር ቤት ያሉትንም ፈረጃውን አውጥቶ